mitbekommen haben, dass da eins war. Думаем, что он такой же, как и мы. He was him. يوكرين لفاشلتنا لورات ستتايقونا ستاستايقو ينبرو يمئراباويان مكريا اندهونا يمين نگرلت ليوبارد منم يمائرابا انقوان بايبال بروسيا ايننا إلاما كغبا منم اندهونا يمياساي عدقاتا غارتو بطال غنا انقوان يدر سنجال بلا يمتتبقو ليوبارد ينيتو مكريا ليو تانك هلوم جواساي غبا اند انجات يند اند سنفو تادر بيدر سبت يمارك جمروال ونيتو مئراباويان اجيقك ማስ ደንገጥ ማልፎ የዩክሬንን ተስፋ ያጨለመና ሞራላቸውን የሸረሸረ ሆኗል። ምን ተፈጠረ? ሩሲያውያን አቃጠልን ማረክንና አወደመን ሲሉ ያልሰሙት ምዕራባውያን ሚዲያዎች አሁን የሩሲያ ተዋጊዎች ያሳዩትን የተቃጠለና የተማረከ ሊዮፓርድ ታንክን በማየት ሊያምኑ ተገደው ይሆን? ምን ይብቻ? የጀርመን መከላከያ ሚኒስተር የወደመውን ለተካ የምችልበት አቅም የለኝም በማለት እቅጩን ለዩክሬን ስትነግራት ዩክሬን አበቃላት ለነል እንችል ይሆን? ሊዮፓርድ እንደምን እንዲህ በፍጥነትና ባስደንጋጭ ሁኔታ ሊወድም ቻለ? እንመለከተዋለን። ሰላም ያክብሮት ሰላምታችንን በያላችሁበት ይድረስ። ይህ ሰሞነኛ ሰምታችኋል ነው። እንደምን ቆያችሁን? ሰሞነኛ የመረጃ ምንጫችሁን ምርጫችሁ ስላደረጋችሁ ያመሰገነን አዳዲስ እንግዶች በተሰብ በተሆኑ ታጠርፉበታላችሁ ይያልን ወደ መረጃችን እንለፍ። ታንኮች የፊት መስመር ላይ የሚሆኑ አይደሉም። ከፊተኛው መስመር 10ም 8ም እስከ 5ም ኪሎ ሜትር ምናልባት ይቀርቡ ይሆናል እንጂ ወደፊት መስመር ላይ ሊሰለፉ አይችሉም። አሁን የዩክሬን ታንኮች መማረክና መንደድ የሚያሳየው አንድም ወደፊት ከመገስገስ ይልቅ ወደኋላ እየሸሹ ስለመሆኑ ነው። ምክንያቱም በፊት መስመር ላይ ያሉ ወታደሮች ሲያፈገፈጉና ሲሸነፉ ብቻ ነው ታንኮችን መማረክ የሚቻለውና። ሰሞነኛው የሩሲያ ወታደሮች በመስላ አስደግፈው ያሳዩት ታንኮች እንዲሁ ቆየት ያሉ ታንኮች ወይም አቅም ብዙም የላቸው የሚባሉ ታንኮች አይደሉም። እነዚህኞቹ ታንኮች ጀርመን ብቻ ሳትሆን መላው አውሮፓ ብሎም ኔቶ የሚኩራራበት አሉኝ ከሚላቸው ታንኮች በግንባር ቀደምትነት የሚጠቀሰው ሊዮፓርድ ታንክ ነው። እነዚህ ታንኮች ደግሞ እንደምን ወደ ዩክሬን እንደመጡ የምናውቀው ነው። በስንት ደጅ ጥናትና ልመና ነበር ወደ ዩክሬን የደረሱት ያውም ቃል ከተገቡት የተወሰኑት ብቻ። ታዲያ አሁን እነዚህ ልዩነት ይፈጥራሉ የተባሉትና በመልሶ ማጥቃት ዘመቻ ውስጥ ልዩ በቃታቸውን ያሳያሉ የተባሉት ጠንካራዎቹ ሊዮፓርዶች አመድ እየሆኑ ይገኛሉ። ምዕራባውያን የሚጠሉት መማረክ የሚለውን እጣም ያጋጠማቸው ነው። ተማረኩ ማለት ደግሞ ቴክኖሎጂያቸውንና እነሱን በሚገባ እንዴት ማጥፋት ይቻላል የሚለውን እንዲመራመሩበት ለሩሲያ አድል ተሰጠ ማለት ነውና በምዕራባውያን ጓዳ ሽብር ሆኗል። ዩክሬን ከምዕራባውያን ካገኘችው የጦር መሳሪያ ከ25 እስከ 30 በመቶ እንደወደመባት ሞስኮ ባሳለፈው ሳምንት ውስጥ ገልጻ ነበር። ምንም እንኳን የሰማዋት ጥቂት ቢሆኑም እንደውም የአሜሪካ መንግስት የፔንታጎን ቃል አቀባይ የፑቲን መግለጫ ቅጥፈት ነው ሲል መግለጫ አውጥቶ ነበር። ይህን ተከትሎ ይመስላል የሩሲያ መከላከያ ሚኒስተር በውጊያ ላይ የተመቱ ጀርመን ሰራሽ ሊዮፓርድ ታንኮችን የሚያሳይ የቪዲዮ ምስል እስኪዩት ሲል የለቀቀው። ቪዲዮው በደቡባዊ ዩክሬን ዛፖርዥያ አካባቢ መቀረጹንም ሚኒስትሩ አስታውቋል። ከጀርመን ሰራሽ ሊዮፓርድ ታንክ ባሻገር ብራድሊ የተሰኙት የአሜሪካ የውጊያ ተሽከርካሪዎችም ፍርስራሻቸው ወጥቶና ተመተው እዛም እዚህም ተበታትነው ታይተዋል። ፕሬዝዳንት ቭላድሚር ፑቲን ኪየቭ ከምዕራባውያን ካገኘችው የጦር መሳሪያ ከ25 እስከ 30 በመቶ እንደወደመባት መናገራቸውንም እንደ ሮይተርስ ያሉ የምዕራባውያን መገናኛ ብዙሃን ቢዘግቡም ሊያምኗቸው አልፈለጉም ነበር። ሰውየው ቃላቸው በትክክልም የሚሰራና የሚተገበር ስለመሆኑ አሁን በሚገባ እየታየ የመጣ ይመስላል። ካንድ ቀን በፊት እንዳሉት አሁን ላይ ዩክሬን ውስጥ አንድም መሳሪያ ማምረት አይቻልም። ያላቸውን የመሳሪያ ማምረቻ ኢንዱስትሪ ሁሉ አጥተዋል። ሙሉ ለሙሉ በምዕራባውያን ሀገራት ስር ጥገኛ ሆነዋል ብለው ነበር። የሆነውም እንዲያ ነው። ከነሱ ድጋፍ ካላገኙ በስተቀር ምንም ማድረግ እንደማይችሉ አሁን ዓለም እየገባው መጥቷል። ታዲያ ይህን የሊዮፓርድ ልዩ ታንክ መውደምንና መማረክን ተከትሎ የጀርመን መከላከያ ሚኒስትር ምንም እንኳን ስለወደሙትና ተማረኩ ተብለው ስለታዩት ታንኮች ማስተባበያም ምላሽም ሳይሰጡ ነገር ግን አሉ
አሁን ባለው ሁኔታ በወደሙ ታንኮች መተክ ሌላ ለነሰጥ አንችልም ያንን የማድረግ አቅም የለንም በማለት አርድተዋቸዋል። የሩሲያ መከላከያ ሚኒስተር በውጊያ ላይ የተመቱ ጀርመን ሰራሽ ሊዮፓርድ ታንኮችን የሚያሳይ የቪዲዮ ምስል መልቀቁ ብዙ ነገሮችን አፍረጥርጧል። ቪዲዮው በደቡባዊ ዩክሬን ዛፖርዣ አካባቢ መቀረጹ ደግሞ በዛ አካባቢ እየገፋው ነው ላለችው ዩክሬን የቅጥፈት ዜና ማሰራጨቷን አመላካች ሆኗል። ከጀርመን ሰራሽ ሊዮፓርድ ታንክ ባሻገር ብራድሊ የተሰኙት የአሜሪካ የውጊያ ተሽከርካሪዎችም መውደማቸው ደግሞ የረጂዎቿን ሞራል የሚሰብር ይመስላል። ፕሬዝዳንት ቭላድሚር ፑቲን ኪየቭ ከምዕራባውያን ካገኘችው የጦር መሳሪያ ከ25 እስከ 30 በመቶ እንደወደመባት እውነትም ቅጥፈት የሌለበት ስለመሆኑ አመላካች ይመስላል። ታዲያ ይህን ተከትሎ ወደ ሚዲያ ብቅ ያሉት የጀርመን መከላከያ ሚኒስትር ጀርመን ለዩክሬን የምታቀርበውን ታንኮች ወዲያውኑ መተካት አትችልም ሲሉ የሀገሪቱን አቅምና ፍላጎትም አርድተዋል። በመጀመሪያም በግፊትና እንደ ዩኤስኤ ባሉ ሀገራት ጫና ወደ ከፍተኛ ድጋፍ የገባችው ጀርመን ይህ ለሷ ጥሩ እጅን መሰብሰቢያ ይመስላል። በርሊን በዚህ ዓመት መጀመሪያ ላይ ነበር ይህን ከፍተኛ የሆነ አቅሟን ለዩክሬን ለመስጠት ቃል የገባችው። ኪየቭ በሩሲያ ላይ የምታደርገውን ውጊያ ለማጠናከር ከባድ የጦር መሳሪያዎች ለማግኘት ለወራት በተለይም እንደ ጀርመን፣ ፈረንሳይና መሰል ታላላቅ የአውሮፓ ሀገራትን ከተማጸነች በኋላ በግፊትና ጫና የተፈቀደ ነበር። ጀርመን የላቀ አቅም ያለውን የጦር መሳሪያ ታንኮችን ወደ ዩክሬን መላክ መጀመሯን ተከትሎ ከሩሲያ ብርቱ ተቃውሞና ማስፈራሪያ ቢደርስባትም መስሚያም የለኝ ብላ ነበር። ታዲያ አሁን የምትፈራውና እንዲሆን የማትፈልገው ነገር ጀርመን አጋጥሟታልና ምናልባትም እስከ መጨረሻው እጇን የምትሰበስብበት ሊሆን ይችላል ተብሏል። የመከላከያ ሚኒስትሩ ቦሪስ ፒስቶሪያስ ለብሮድካስት አርቲኤል ሰኞ አመሻሹ ላይ በተለቀቀው ቃለ ምልልስ አሁን ከስራ ውጪ የሆነውን እያንዳንዱን ታንክ መተካት አንችልም፣ ያንን ማድረግ አንችልም ብለዋል። በጦርነቱ የተጎዱትን አንዳንድ ታንኮች የሚያሳዩ ምስሎች በማህበራዊ መገናኛ ብዙሃን ላይ እየተሽከረከሩ ያሉትን ምስሎችን በተመለከተ ግን ለማረጋገጥም ሆነ በእሱ ጉዳይ ላይ ለማውራት ፈቃደኛ አልሆኑም ነበር። ሊዮፓርድ ጀርመን ከኪየቭና ከኔቶ አባል መንግስታት ለዩክሬን በተለይም ሊዮፓርድ 2 የተሰኙ የጦር ታንኮችን እንድትሰጥ ሲቀርብላት የነበረውን ጥያቄ አዘግይታም ቢሆን በመጨረሻ ለመስጠት ስትፈቅድ ተቃውሞ ገጥሟት ነበር ከውስጥም ጭምር። የጦር ታንኩ እርዳታ ጦርነቱን ይበልጥ ሊያሰፋውና ከሩሲያ ጋርም ያለውን ግጭት ሊያከረው ይችላል በሚል ስጋት፣ እንዲሁም ጀርመን ለዩክሬን ቀዳሚ የታንክ ለጋሽ ሀገር እንዳትሆን መራሄ መንግስት ሹልዝ ውሳኔውን እንዳዘገዩት ሲነገር ቆይቷል። ነገር ግን ከአውሮፓ ህብረትና የኔቶ አባል ሀገሮች በሚቀርቡት ተደጋጋሚ ጥያቄዎችና የመንግስታቸው አባሎች ከሆኑት የአረንጓዴዎቹና የሊበራል ፓርቲዎች ግፊት ጭምር ቻንስለሩ ይህን ውሳኔ ያስተላለፉ ሲሆን በውሳኔው መሰረትም በመጀመሪያ ጀርመን 14 የሊዮፓርድ 2 ታንኮችን ለዩክሬን ለማቅረብና ወታደሮችንም ለማሰልጠን ፈቅዳ ነበር። በተጨማሪም ሌሎች እነዚሁኑ ታንኮች ከጀርመን የገዙ አገሮችም ለዩክሬን ማስተላለፍ እንዲችሉ ፍቃድ የተሰጣቸው መሆኑ ተገልጿል። የጀርመንን ውሳኔ ዩክሬንና ሌሎች ከዩክሬን ጎን የቆሙ የአውሮፓና የኔቶ ሀገሮች በከፍተኛ ደረጃ ነበር ያወደሱት። ፕሬዝዳንት ባይደን ዩክሬንን በጋራ ለመርዳት በሚደረገው ጥረት ቻንስለር ሹልስ ለሰጡት አመራርና ላሳዩት ቁርጠኝነት ከልብ አመሰግናለሁ በማለት በእሳቸው መንግስት በኩልም 31 ታንኮችን ለመስጠት የወሰኑ መሆኑን አስታውቀዋል። ፈረንሳይ፣ ኔዘርላንድስ፣ ስፔን፣ ፊንላንድ፣ በተለይ ፖላንድና ሌሎች የህብረቱና ኔቶ ሀገሮችም በጀርመን ውሳኔ የተደሰቱ መሆናቸውን በመግለጽ በበኩላቸው ካሏቸው የጀርመን ታንኮች የተወሰኑትን ለዩክሬን እንደሚሰጡ እያሳወቁ ሲሆን በዚህም ዩክሬን ከሁሉም የጥምረቱ አባሎች ከመቶ በላይ ታንኮችን ልታገኝ እንደምትችል ተገመተና ጮቤ ተረገጠ። ሩሲያ ግን በተለይ የጀርመንን ውሳኔ ከታሪክ ያለመማርና ከዚህ ቀደም በተለይ በሁለተኛ የዓለም ጦርነት የጀርመን ጦር በሩሲያኖች ላይ ያደረሰውን ጥቃትና የፈጸመውን በደል የመርሳት ያህል ነው በማለት አውግዛ የታንክ መደርደር በጦርነቱ ላይ ምንም ለውጥ ሊያመጣ እንደማይችል አስታወቀች። የሆነውም ያ ሆነ። አሁን እነዚያ በከባድ ውሳኔና ትግል በጥበቃና በልመና የተገኙት ለውጥ ይፈጥራሉ የተባሉ ታንኮች በሩሲያ እጅ ላይ መውደቅና መንደድ እጣ ፈንታቸው ሆኗል። ውድ ቤተሰቦቻችን የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት ላይክ፣ ሀሳብ አስተያየት ካላችሁ ኮመንት፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን ሰብስክራይብ ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።